ሚያዝያ 25 2016 ዓ.ም ጤና ይስጥልኝ እንደምን አላችሁ ተመልካቾቻችን። ከኢትዮጵያ ቴሌቪዥን የዕለቱን የኢቲቪ አራት ማዕዘን ዜናዎች ጀምረናል። በቅድሚያ ግን ለክርስትና እምነት ተከታዮች እንኳን ለስቅለት በዓል በሰላም አደረሳችሁ እላለሁኝ። አበይት ርዕሶቹን አስቀድማለሁ። የክርስትና እምነት ተከታዮች ዛሬ የኢየሱስ ክርስቶስን የስቅለት በዓል በስግደትና በጸሎት እያከበሩት ነው። የኢየሱስ ክርስቶስ የስቅለት በዓል በእምነቱ ተከታዮች ዘንድ በመላው ዓለምም እየተከበረ ይገኛል። ከኢቲቪ አራት ማዕዘን ዜናዎች ጋር አብራችን ቆዩ። ዜናዎቻችን ይቀጥላሉ። በክርስትና እምነት ተከታዮች ዘንድ የስቅለት በዓል በተለያዩ ሃይማኖታዊ ስነ ስርዓቶች እየተከበረ ይገኛል። ተመልካቾቻችን የስቅለት በዓልን በተመለከተ ሪፖርተራችን ፍሬዎት ረታ በቀጥታ መስመራችን ላይ ትገኛለች። ተጨማሪ መረጃዎችን ታድርሰን። ፍሬዎት በቅድሚያ እንኳን አደረሰሽ እላለሁ። እስቲ የስቅለት በዓል አንቺ ባለሽበት ቦታ እንዴት እየተከበረ ይገኛል? አጠቃላይ የስቅለት በዓልን ድባብ እስቲ አስቃኝን። አመሰግናለሁ ፍሬዎት። የክርስትና እምነት ተከታዮች ዛሬ የኢየሱስ ክርስቶስን የስቅለት በዓል በስግደትና በጸሎት እያከበሩት ይገኛሉ። በእለቱ የእምነቱ ተከታዮች ክራይ ላይሶን እያሉ ይሰግዳሉ። የክራይ ላይሶን ትርጓሜ ከሪፖርተራችን ዋልልኝ ታምር ዘገባ እንረዳለን። በየአመቱ የኢየሱስ ክርስቶስ የስቅለት በዓል በክርስትና እምነት ተከታዮች በስግደት በጾም በጸሎትና በሌሎችም ስርዓቶች ተከብሮ ይውላል።
በዛሬው ለተም በአዲስ አበባ ከተማ በየካደብረሳል ቅዱስ ሚካኤል ቤተክርስቲያን በጠዋቱ የነበረውን የስቅለት በዓል አከባበር ባየንበት ሰዓት የቤተክርስቲያኑ አስተዳዳሪ መልአከ ሳህል ስዩም ወልደ ገብርኤል ስግደት በለቱ በስፋት የሚከወን ስርዓት መሆኑን ገልጸዋል። ኪሪያላይሶን እያሉ እያል ካህናቱም ይመናኑ ምን ሰግዳለን። ኪሪያላይሶን ማለት አቤቱ ይቅር በለን፣ አቤቱ የቸርነትን ስራ ስራልን፣ የአባትነትን ስራ ስራልን፣ ይቅርታህ ቸርነቱ አይለየን እያል ወደ ፈጣሪያችን ወደ አምላካችን የምንሰግድበት ከባድ የሆነውን ሸክም መስቀል የመስቀል ሸክም ተሸክሞ 14ቱን የመስቀል ጎዳና የተሄደባቸው እየወደቀ እየተነሳ ከፊት ያለው ሲጎትተው ወደ ኋላ ደግሞ እንደገና ሲስቡት እየተደፋ እየወደቀ እየተነሳ ከጲላጦስ አደባባይ እስከ ቀራንዮ ከሊቶስጥራ እስከ ቀራንዮ ድረስ የተጓዘውን ጉዞ እያስታወስን ነው ስግደታችን የሚሆነው። በዕለተ ዓርብ የተፈጠረውን አዳም በገባለት ቃል መሰረት ኢየሱስ ክርስቶስ በዚህ ዕለት በመስቀል ላይ ተሰቅሏል። የስቅለት ዓርብ ቀን በዓመት ካሉት ቀናት ሁሉ ልዩ ቀን ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለሰው ልጅ ደህንነት ብሎ ራሱን የሰዋበት ራሱን ለከባድ ስቃይ አሳልፎ የሰጠበት በጸሎተ ሐሙስ ራሱን አሳልፎ ሰጥቶ በስቅለተ ዓርብ ለሰው ሁሉ መዳን ለዓለም ሁሉ መዳን ትልቅ መስዋዕትነት የደም መስዋዕትነት የከፈለበት ይህ ቀን ልዩ ቀን ነው። በዕለተ ዓርብ ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ ፍቅሩን መግለጹንም ነው የሃይማኖት አባቶች የሚገልጹት። ምንድነው በመስቀል ላይ የተገለጸው ኃይል ነው? እንግዲህ ለብዙዎች የሚመስላቸው በመስቀል ላይ ድካም እንደተገለጠ ነው። ምክንያቱም ጌታችን ተጠማው ሲል ሲወርቅ ሲነሳ ሲንገላታና አንዳንድ ሰዎች እንደውም አምላክነቱን ምኑን አምላክ ሆነ ሁሉ ይላሉና ቅዱስ ጳውሎስ ግን በሚገርም ሁኔታ ነው ይሄንን የገለጸው። አዲሱ የኃይል እሳቤ ማለት ነው። ጠላትን ፍቅርን በመግለጽ ማሸነፍ በፍቅር ማሸነፍ ይሄ ትልቁ የኃይል እሳቤ ነው። እውነተኛው ማሸነፍ እሱ ነው። ፍቅርን በመግለጽ እሱ ከጠላቻ ወጥቶ ወደ ፍቅር እንዲመጣ ማድረግ ይሄንን ነው በትልቁ በመስቀል ላይ ተገለጠው። በትንሳኤ በዓል ወቅትም አቅመ ደካሞችንና ነዳያንን ለመመገብ በየአብያተ ክርስቲያናት እየተሰራ ሲሆን ይህንኑ ተግባር ማጠናከር እንደሚገባም የሃይማኖት አባቶች ይናገራሉ። የተቸገሩትን፣ ያጡትን፣ የነጡትን በቤታቸው የዋሉ ጧሪ ቀባሪ የሌላቸውን ሽማግሌዎችን ወላጆቻቸውን ያጡ ሕፃናትን መጎብኘት ያስፈልጋል። በዓል ስናከብር ለራሳችን ሁሉን ነገር ለራሳችን ማድረግ የለብንም። ወገኖቻችን ማሰብ ይገባል። በየካ ደብረ ሳህል ቅዱስ ሚካኤል ቤተክርስቲያን ነዳያንን የመመገብ ችግረኞችን በቤተክርስቲያን ዙሪያ በሆስፒታል ዙሪያ በጠበላ አካባቢ ያሉትን መመገብ አለን። የህማሙ መደምደሚያ የሆነው ስቅለቱ የሚገልጸው ለሌሎች መኖርን ነው። ለሌላው የማያስብ ሌላውን የማይወድ ራሱን የሚያስቀድም ሰው ነገረ መስቀሉ ገና አልገባው ማለት ነው። በእርሱ ላይ እንዲሆን የማይፈልገው ነገር በሌሎች ላይ ለማድረግ ለእርሱ እንዲደረግ የሚፈልገው ነገር ለሌሎች ማድረግ ይሄ ነው የመስቀል ህይወት። በእያንዳንዱ ክርስቲያን ህይወት ውስጥ ሊኖር የሚገባው ምዕመኑ የስቅለትንና የትንሣኤ በዓልን ሲያከብር አንድነትንና ፍቅርን እንዲሁም መተባበርን አጠናክረው መቀጠል እንዳለበት ተገልጿል። ኢየሱስ ክርስቶስ የሰው ልጆችን ሁሉ ለማዳን የከፈለውን ዋጋ በመረዳት ህዝበ ክርስቲያኑ ለሁሉም የሰው ልጆች በጎነትና ፍቅርን እንዲያደርግ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታስተምራለች። የኢየሱስ ክርስቶስ ሕማምና ስቅለትንም ቤተክርስቲያኒቱ በየዕለቱ በተግባር እየገለጠች እንደምታስበው የቤተክርስቲያኒቱ የወንጌል አገልጋይ ኢዮብ ይመኑ ተናግሯል። ከሪፖርተራችን ተመስገን ሽፈራው ጋር ቆይታ አድርገዋል። እንከታተል። ህሊና መርምሮ የማይደርስበትን ቃል ገልጦ መናገር አይቻለውም ይላሉ አባቶቻችን። ምክንያቱም መጽሐፍ ቅዱስ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ፍቅር ሲናገር ርዝመቱም ከፍታውም ጥልቀቱም ለመታወቅ የሚያልፍ የእግዚአብሔር ፍቅር ነው የሚለው። ይህን ጥልቀት ይህን ከፍታና ይህን ርዝመት የሰው ህሊና ማይደርስበት የሰው ቋንቋ ማይገልጸው ብዕር ማይበቃው ፍቅር ነው።
የእግዚአብሔርን ፍቅር መግለጫ ዓለም አይበቃው ወቀት ካለው ወቀት አይበቃው ብልሃት ካለው ብልሃት አይበቃው ጉልበት አለው ጉልበት አይበቃው ለዚህ ነው ከመታወቅ የሚያልፍ እግዚአብሔርን ፍቅር ብሎ የሚገልጥ እና እሱን ወደ ማወቅ ሁሉ ጊዜ ወደ ማወቅ ነው የምትደርሰው ቤተክርስቲያን ምትኖረው ከዚህ ፍቅርና ከዚህ ከከፈለው ዋጋ ጋር ነው። ምናልባት ጥቂቱን ለመግለጽ በአመት ውስጥ ካሉት ቀናት ሁለቱን ቀናት ረቡዕና አርብን ረቡዕ የምክር ቀን አይሁድ ጌታችን መድኃኒታችን ኢየሱስ ክርስቶስን ለመስቀል የመከሩበትን ቀን አርብ ደግሞ የተሰቀለበትን ቀን ሁሉ ጊዜ ስታስቡት ኖራለች። በመኖር ነው የምትገልጸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፍቅሩን ማሙን ለሰው ልጆች የገለጠውን ዋጋ በመኖር ነው በመታመም ነው የምትገልጸው ሐዘኑን እንዲሰማት በማድረግ ነው የምትገልጸው። ለዚህ ነው አንዳንዶች ኢትዮጵያ ሄዱ መጽሐፍ ቅዱስን ታያላችሁ ብለው የሚናገሩት። ለዛ የሚታየ ነው መታረገው የሚዳሰስ ነው መታረገው የሚኖርበት ነው መታደርከው ህይወት ነው መታደርከው። ሁለተኛው ዘውትር ቤተክርስቲያን የምትለው ግሩም ትምህርት አላት። እግዚአብሔር ዓለምን ከፈጠረበት ጥበብ ዓለምን ያዳነበት ጥበብ ይበልጣል ትላለች። ከየትኛውም ነገር የሚወዳደር የሚፎካከር አይደለም ይህ እግዚአብሔር ዓለምን ያዳነበት ጥበብ። ስለዚህ ከጥበቦች ሁሉ ጥበብ ነው ከውቀቶች ሁሉ ውቀት ነው ከማዳኖች ሁሉ በላይ የተገለጠ ማዳን ነው ከትምህርት በላይ የተገለጠ እውነተኛ ትምህርት ዳስውጣ። ጌታችን መድኃኒታችን ኢየሱስ ክርስቶስ እውነተኛ የባህሪ አምላክ ወይም እውነተኛ አምላክ ወይም ራሱ እግዚአብሔር መሆኑን ትገልጥበታለች። ምክንያቱም ጌታችን ምን ብሏል ከዚህ የሚበልጥ ፍቅር ለማንም የለውም ብሎ አስተምሮናል። ጌታችን ካሳየን ፍቅር በላይ ምድር ላይ ፍቅር የለም። ለዚህ ነው መጽሐፍ ቅዱስ እግዚአብሔር ፍቅር ነው የሚለው። ይኸውልህ እግዚአብሔር ፍቅር ከሆነ የተወደደ መድኃኒታችን ኢየሱስ ክርስቶስ ደግሞ ከዚህ የሚበልጥ ፍቅር የለውም ብሎ ራሱን ለሰው ልጆች አሳልፎ ከሰጠ ኢየሱስ ክርስቶስ እግዚአብሔር መሆኑ የተገለጠ ሰውን እንዲህ አድርጎ ሊወደው የሚችል ከእግዚአብሔር በቀር ማን ነው? ያሱ አምነ ቸር ስለሆነ ሰው ሊሞት እንኳን የሚደፈር ምናልባት ይገኝ ይሆናል ይላል። ጻድቅ ስለሆነ ሰው ሊሞት እንኳን የሚደፈር ምናልባት ሊገኝ ይችላል ይላል። ምናልባት ነው እኔ አንተና እኔ ለእናታችን ለሞት ምን ይችላል ምናልባት ቸር ስለሆነችው እናት ምናልባት በጠየቀህ ምናልባት 5 ደቂቃ ዝም ልትል ትችላለህ ትሞታለህ ወይ ስለ ጠላቱ የሚወድግ ማንም እየሰቀለው እየገፈተረው የሚያቀፍ እያቆሰለው የሚያድን እየገደለው ህይወት የሚሰጥ እያወረደው ከፍ የሚያደርግ እያዋረደው የሚያከብር ራሱ እግዚአብሔር ብቻ እሱን የተገለጠው እና እንዲህ ብላ ነው እንዲህና እንዲያ ያሉ በጣም በርካታ ቃላትም እና ትምህርቶችን ከህይወት ጋር ነው ቤተክርስቲያን የምትገልጠው። የመጀመሪያው የተደረገልን አብይ ቁም ነገር ተለያይተን ከነበርንበት አንድነትና ህብረት ይኸው ከእግዚአብሔር ጋር ተለያይተን ከነበርንበት ህብረትና አንድነት ነው የመለሰ። ይህ የመስቀሉ ስራ፣ ይህ የመከራው ስራ፣ ይህ የሞቱ ስራ ወደዚህ ተለያይተን ወደ ነበርንበት በበደል ምክንያት ርቀን ወደ ነበርንበት አንድነትና ህብረት ነው የመለሰ። በዚህ በኤፌሶን መልእክት ምዕራፍ 2 ላይ ሰላምን ያደርግ ዘንድ ጥልንም በመስቀሉ ይገልጽ ዘንድ አንድን አዲስን ሰው በራሱ ይፈጥር ዘንድ ነው መከራ የተቀበለው ሁለቱን በአንድ አካል ያስታርቅ ዘንድ ነው ሰው የሆነ ብሎ ይገልጽልናል ቅዱስ ጳውሎስ።
እኔ መፈልገው አንድን አዲስን ሰው በራሱ ይፈጥር ዘንድ ይላል። መጀመሪያ የተፈጠረው ጥንተ ፍጥረት ነው። በመስቀል ላይ ጌታችን በዕለተ ዓርብ የፈጠረን ፍጥረት አዲስ ፍጥረት ነው። እሱ ፍጥረት አይተነው ወደማናውቀው ይሄ ነው። እንደውም ጎርጎሪዮስ ዘኑሲስ የተባለ አባት ካልደረሱበት የማይታወቅ ክብር ይለዋል። ካልደረስንበት ወደማናውቀው ክብር ነው ይህ የመስቀሉ ስራ ክርስቲያኖችን ያደረሰው። በዋጋ የማይተመን በዘመናት የማይደበዝዝ የፍቅርን ጥግ በቀራንዮ የገለጠ የማይቻሉን ሁሉ የቻለ ከዚህም በፊት ከዚህም በኋላ ባልታየ መስዋዕትነት የጨለማውን ጥልቅ በትንሣኤው ብርሃን ይመታ። ለሚያምኑ የተሰጠ ብርሃንና ተስፋ የተከፈለበት ደስታ። እንኳን ለብርሃነ ትንሣኤው አደረሳችሁ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ከፊት ከኋላው በመከራ ተከቧል። ታላቁ ነብይ ኢሳይያስ እንዳለው ከራስ እስከ ጉርጥር እስከ ጥፍሩ ድረስ ያልቆሰለ መከራ ያልተቀበለ ቦታ የለም። በዚህ ጭንቀት ውስጥ በዚህ መከራ ውስጥ በዚህ ህማም ውስጥ ሆኖ ግን አባቶ ይቅርበሩ ብሏል። ዛሬ ይቅር እንድንላቸው የሚጠብቁ ሰዎች በእውነት አልቸነከሩንም፣ ሐሞት ቆምጣጥ ያልጋቱንም፣ በጥቃቅን ስህተት ያቆረፍናቸው ሰዎች አሉ። ስለዚህ ከስቅለቱ የምንማረው ይቅርታን ነው። ይቅር ብሏል። ይቅር ያለበት ወቅት ደግሞ ለእሱ ሰዎች ይቅርታ ያላደረጉበት፣ ሰዎች ይቅር ባላሉበት ሁኔታ እሱ ሐሞትና ቆምጣጥ እየጋቱት ጣፋጭ ነገር ነው የተናገረው ክርስቶስና ከስቅለቱ እነዚህ ልንማር እንችላለን። በዓሉን ምእመኑ በምን መልኩ ማሰብና ማክበር አለበት? እንግዲህ ምግቡ መብሎ መጠጡ ይዘጋጃል። እሱ ኃጢአት አይደለም፣ ወንጀል አይደለም። ምግብን ከነሆዱ ውሃን ከነ ማጠሪያ ኩላሊቱ የፈጠረ እግዚአብሔር ነው። ብሉ፣ ጠጡ፣ ልበሱ፣ ተደሰቱ ያለው የውጫዊ ዝግጅት ነው። ሁለተኛው ደግሞ ውስጣዊ ደስታስ፣ ይሄኛው ስጋን የሚመለከት ነው። ነፍስስ እንዴት ታክብር? ነፍስ ምን ትብላ? ነፍስ ምን ትጠጣ? ቅዱስ ዳዊት ነፍሴ እንደ ምድረ በዳ አንተን ተጠማችላል፣ ዋልያ ወደ ውሃ ምንጭ እንደሚናፍቅ ወደ አንተ ናፍቃለሁ ይላል። ነፍስ ትራባለች፣ ትጠማለች፣ ይበርዳታል። የነፍስ መሰረታዊ ፍላጎቷ ምግብ፣ ልብስ፣ መጠለያ አይደለም። የነፍስ መሰረታዊ ፍላጎቷ የእግዚአብሔር ቃል ነው፣ ይቅርታ ነው፣ ፍቅር ነው፣ ሰላም ነው፣ በጎነት ነው፣ ከቂም ከበቀል ከጥላቻ መራቅ ነው። ስለዚህ ውስጣዊ ዝግጅት ጭምር ያስፈልጋል ማለት ነው። እንደገና ሶስተኛው ደግሞ በጥቅሉ ደግሞ ሰውን የሚመለከት ከጎረቤቶቻችን ጋር እንዴት ነው የምንሆነው? ምናልባት አንቺ ጎረቤትሽ የእኔ ጎረቤት የሌላ እምነት ተከታይ ሊሆን ይችላል። እኔ ኦርቶዶክስ ተዋህዶ ቤተክርስቲያን ልጅ ነኝ፣ ጎረቤት ያለው ፕሮቴስታንት ሊሆን ይችላል። ከዛ ልፍ ብሎ ደግሞ ሙስሊም ሊሆን ይችላል። ከነዛ ሰዎች ጋር እኔ ከዚህ በፊት ደጋግሜ የተናገርኩትን አሁን ምን ብደግሞ ይጠቅማል ብዬ ስለማስብ እኔ አንድ ሰው ሶስት ነገሮችን አሟልቶ መኖር አለበት በምድር ላይ ሲኖር፣ እንደ ሰው ዓለም አቀፋዊ ጉዳይ የሚያስጨንቀው፣ እንደ ዜጋ የሀገር ጉዳይ የሚያሳስበው፣ እንደ አማኝ የነፍሱ ሰማያዊ ጉዳይ የሚያሳስበው መሆን አለበት። ከስቅለት በዓል የምንማራቸውን መልካም ነገሮች የዘወትር ባህሪያችን አድርገን ለመቀጠል ምን መደረግ አለበት? እንግዲህ ክርስትና የክት ልብስ አይደለም። ብዙን ጊዜ የክት ልብስ የምንላቸው አሉ አይደለም? የክት የምንላቸው ለበዓል የምናወጣቸው፣ ለሰርግ የምናወጣቸው፣ ለተለየ ፕሮግራም የምናወጣቸው ሳጥን ውስጥ ተቀምጠው ምናልባት ዓመትም የሚቆዩ ስድስት ወርም ተሰቅሎ የሚቆዩ ልብሶች አሉ አይደለም? ዘወትር የማንለብሳቸው የዘወትር ልብስ ደግሞ የምንለው አለ። ቤት ውስጥ ቄጠማ ሆኖ ዝመሰ ዘወትር አይጎዘጎዝም። ክርስትና ቄጠማ አይደለምና ተጎዝጉዞ የሚነሳ ወይም የክት ልብስ ሳጥን ታሽጎ ለክብረ በዓል የሚለበሳል። ክርስትና የዕለት ከዕለት እንቅስቃሴያችን ውጤት ነው። የንግግር ልባችን ይለወጣል። የተለወጠ ልባችን በጎ ነገር በአንደበታችን በኩል ይናገራል። የተለወጠ አንደበታችን በእጃችን ይገለጣል። ስለዚህ ልባችን ሊለወጥ፣ ሀሳባችን ሊለወጥ፣ ኑሯችን ሊለወጥ ይገባል። መጋቢ ለቃለ መጠየቁ ስለተባበሩኝ በድጋሚ አመሰግናለሁ። መልካም የስቅለት በዓል ይሁንልዎት። እግዚአብሔር ይስጥልኝ። እኔም ሀሳቤን እንዳካፍል እድልና ቦታው ስለተፈቀደልኝ አመሰግናለሁ። የስቅለት በዓል ፍቅር፣ ምሕረት፣ ሰላምና ይቅርታን የመስበክ ተልእኮ የሰጠንን አምላክ እያመሰገንን ክርስቲያናዊ ተልእኳችንን የምንወጣበት ዕለት ነው ሲሉ የካቶሊካዊት ቤተ ክርስቲያን አባቶች ተናገሩ። ዛሬ በኢትዮጵያ ካቶሊካዊት ቤተ ክርስቲያን ስርዓተ ስግደትና ጸሎት ተካሂዷል። ስቅለት ኢየሱስ ክርስቶስ ትሕትናንና ፍቅርን ያስተማረበት በዓል በመሆኑ ምእመናን እርስ በርስ በመዋደድና በመደጋገፍ ሊያከብሩት እንደሚገባም ሊቀ ጳጳሳት ዘካቶሊካውያን ብፁዕ ካርዲናል ብርሃነ ኢየሱስ ሱራፌል ገልጿል። ብፁዕ ካርዲናል ብርሃነ ኢየሱስ ሱራፌል ሊቀ ጳጳሳት ዘካቶሊካውያን በስርዓቱ ላይ ባደረጉት ንግግር ስቅለት ኢየሱስ ክርስቶስ ለሰው ልጅ ደህንነትና ሰላም ራሱን ቤዛ ያደረገበት ነው ብለዋል። ዘገባው የሪፖርተራችን ቶክሮች ነው። የስቅለት በዓል ፍቅርና ይቅርታን የምንማርበት የሰው ልጆች ዋጋ ትልቅ መሆኑንም የምናረጋግበት ነው ሲሉ የካቶሊክና የፕሮቴስታንት አባቶች ተናገሩ። ዕለቱን ስናከብር ኢየሱስ ክርስቶስ ለሰው ልጆች መዳን የከፈለውን መስዋዕትነት በማሰብ ፍቅርና ይቅርታን በመስጠት ሊሆን ይገባልም ብለዋል። ማህሌት ታደለ ዝርዝር አላት። ስቅለት ኢየሱስ ክርስቶስ ለሰው ልጆች ድህነት ሲል ራሱን አሳልፎ የሰጠበት፣ የሰው ልጆችን ከጨለማ ወደ ብርሃን ያሻገረበት፣ ኃጢአታቸውን የሻረበት፣ ፍጹም የሆነ ፍቅሩንም የገለጸበት እንደሆነ የክርስትና እምነት አስተምህሮ ያስረዳል። የስቅለት በዓል በካቶሊክ እምነት ተከታዮች ዘንድ በየዓመቱ በስግደት በጸሎትና በተለያዩ ሃይማኖታዊ ስነ ስርዓቶች ይከበራል።
በቤተ ክርስቲያኒቱ የጳጳሳት ጉባኤ ጠቅላይ ጽሕፈት ቤት ምክትል ጠቅላይ ጸሐፊና የሐዋርያዊ ዘርፍ ኃላፊ የሆኑት አባ አበራ ማኬቦ የስቅለት በዓልን የምናከብረው የመዳን ቀናችን መሆኑን በማሰብ ነው ይላሉ። ዕለቱ የኢየሱስ ክርስቶስ ይቅር ባይነት የታየበት በመሆኑም ይህንኑ ተግባራዊ በማድረግ ማክበር እንደሚገባ ያብራራሉ። ክርስቶስ በመስቀል ላይ ሆኖ የተናገራቸው ቃላቶች አሉ። በተለይም አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ያላት ቃል ይሄ በጣም ለኛ በጣም አስፈላጊ ይመስለኛል። በዚህ ወቅት አንዳንድ ጊዜ ተበደልን ብለን የሚሰማን ስሜት አለ። የበቀል ሰንሰለትን ብናስቀጥልም እርካታ አናገኝም። የምንፈልገው ውስጣዊ ደስታ ሊመጣልን አይችልም። ያ የደረሰብን ጉዳት ሊጠግንልን ሊመልስልን አይችልም። ሰላምን ሊያመጣ የሚችል ብቸኛው መንገድ በእግዚአብሔር ስም ይቅር ብሎ ማለፍ ነው። እንዳያመን ማድረግ መሻገር መቻል ነው። የፕሮቴስታንት አማኞችም ስቅለትን በጾም በጸሎትና በተለያዩ ሃይማኖታዊ ስነ ስርዓቶች ያከብሩታል። ስቅለት እግዚአብሔር ዓለምን እስከምን ድረስ እንደወደደ ያሳየበት ነው የሚሉት የኤጳፍራ የክርስቶስ ቤተክርስቲያን ዋና መጋቢ ቸሬ በላይ ክርስቶስ ራሱን ዝቅ አድርጎ የሰው ልጆች ዋጋ ውድ መሆኑን ያረጋገጠበት ዕለት ስለመሆኑም አብራርተዋል። ዝቅ ብሎ ክብሩን ተወ ይላል። እንደ መቀማት ሳይቆጥረው በመስሉ እንደ ሰው ተገኝቶ ራሱን አዋረደ ይላል። ለምን? ሰዎችን ከፍ ለማድረግ። ስለዚህ ከስቅለት ባህር ምንድነው የምንማረው ካልሽኝ መስዋዕትነት ነው የምንማረው። ከስቅለት ባህል ምንድነው የምንማረው ካልሽኝ ሰዎችን መርዳት ማዳንን ነው የምንማረው። ከስቅለት ባህል ምንድነው የምንማረው ካልሽኝ ክብርን ትቶ መውረድን ነው የምንማረው። ከኛነት ውስጥ መውጣትን ነው የምንማረው። አምላክ ሰው የሆነበት እኮ ክብሩ እንደ መቀማት ሳይቆጥር ሰዎችን ለማዳን ለሰው ዋጋ የሰጠበት ታላቅ ባህል። ከስቅለት ባህል የምንማረው በመስዋዕትነት የሚጠበቅ ነው። ሰው ለሰዎች ልጆች የሚከፈለው ዋጋ የዚህን ያክል ጥልቅ እንደሆነ ነው የምንማረው። ስቅለትን ስናከብር ፍቅርና ይቅርባይነትን በመተግበር ሊሆን እንደሚገባ ደግሞ የእምነቱ አባቶች ይመክራሉ። የሚያደርጉትን አያውቁምና ይቅር በላቸው ብሎ በመስቀል ላይ የሚወጉትን፣ የተፉበትን፣ የገደሉትን ይቅር ያለ ይቅርታን ያስተማረ ንስሐን ያስተማረ ይቅር መባባልን፣ አንድነትን፣ ፍቅርን ያስተማረበት ፈጽሞ የሰይጣን መልእክተኛ የሆነውን መጣላትን ያስወገደበት በዓል ነው። ኢየሱስ ክርስቶስ ለሞተለት ሰው ዋጋ በመስጠት ፍቅርን በመስጠት ሰላማዊ መልእክተኛ በመሆን በመተባበር በመደጋገፍ በመጠያየቅ የቀናውን በጎውን ነገር በማድረግ በጎ ተጽዕኖ ፈጥረን ሰላማዊ መልእክተኞች ሁነን ልንመላለስ ይገባል። ስቅለት ኢየሱስ ክርስቶስ የሰው ልጆችን ኃጢአት በደሙ አጥቦ ለዓለም አዲስ ሥርዓት ያሰፈነበት ዕለት መሆኑንም የሃይማኖት አባቶቹ ተናግረዋል። የኢየሱስ ክርስቶስ የስቅለት በዓል በእምነቱ ተከታዮች ዘንድ በመላው ዓለምም እየተከበረ ይገኛል። በእስራኤል በዓሉ በተለያዩ ሃይማኖታዊ ስነ ስርዓቶች እየተከበረ ሲሆን በእስራኤልና ሐማስ መካከል ባለው ጦርነት ምክንያት የስቅለት በዓሉን የሚታደሙ የእምነቱ ተከታዮች ቁጥር ግን አናሳ መሆኑ ነው የተገለጸው። በዓሉ በቫቲካን የተለያዩ ቤተ ክርስቲያናት ውስጥ የእምነቱ ተከታዮች የኢየሱስ ክርስቶስን ስቅለትና መከራ በማሰብና ጸሎት በማድረግ እያከበሩት ይገኛሉ። የሮማ ካቶሊክ ርዕሳነ ሊቃነ ጳጳስ ፖፕ ፍራንሲስ በእስራኤልና በሐማስ ጦርነት ምክንያት እየተሰቃየ ላለው ማህበረሰብ አጋርነታቸውን በመግለጽ የዓለም ሕዝብ በጸሎት እንዲያስባቸውም ጥሪ አቅርቧል። በሌላ በኩል የስቅለት በዓል በሩሲያ ኦርቶዶክስ ቤተ ክርስቲያናት በልዩ ልዩ ሃይማኖታዊ ስነ ስርዓቶች እየተከበረ ነው። የሃይማኖቱ ተከታዮች በቤተ ክርስቲያን ውስጥ ሻማ በማብራትና ጸሎት በማድረግ የስቅለት በዓልን እያሰቡት ይገኛሉ። በቀራንዮ ላይ ታየ በትንሣኤ ልዩ የጉዞ ፕሮግራማችን ወደ አክሰን ስትሮክ እና ስፓይን ሴንተር ተጉዘናል። ስትሮክ እጅግ በጣም አሳሳቢ የሆነና ድንገት ጉዳት የሚያደርስ በሽታ እንደሆነ እናውቃለን እና ይህንን በሽታ ለማከም የሚያስችል 1.5 ሚሊዮን ዶላር ወጪ በማድረግ ወደ ኢትዮጵያ የገባ አዲስ ማሽን ከኋላ እየተመለከታችሁ ነው። ሀገሬን ያለው ዶክተር ወንደሰን ለስትሮክ ህመም መላ ይዞ መጥቷል። የአንጎል ሰርጀሪ ነው። አንጎል ውስጥ የተለያዩ ህመሞችን ያክማል። በይበልጥ የደም ቧንቧ ጋር የተያያዙ ህመሞችን ግን ከላይ ሳይከፈት ጭንቅላት
ውስጥ ለውስጥ ወይ በእጅ ወይ በእግር ውስጥ ተገብቶ አንጎል ውስጥ ገብተሽ የምትሰሪው ሰርጀሪ ነው። ዶክተሩ አክሞ ባዳናት ሴት ሰርፕራይዝ ተደርጓል። ተናነሽ እንደ ይልቀ ለቴክፋደር በጣም ቴንክ ዩ በጣም ወደ ሰርች ለውጣ ስለወደኩት የዛን በቃ ፉል ነው ፓራላይዞ ሰመጣ ዶክተር ወዲያውኑ መድኃኒቱን ይዞ ነው የጠበቀ ወዲያውኑ በቃ ጂም ሲታዘዝ ግሬም ሁሉ ነገር ወደ ጤንነት ይስመለስ ነው ትያለውና በጣም ቴንክ ዩ እና ደስ የሚል ነገር ነው። በኢቲቪ ዜና ቻናል የበዓሉ ለት ይጠብቁን። ዜናዎቻችን ቀጥሏል። የበዓል ገበያን ወደ ተመለከቱ ዘገባዎች ነው የምናልፈው። ለበዓል የሚሆኑ ምርቶችን በዝቅተኛ ዋጋ በገበያ ማዕከላት እየቀረበላቸው መሆኑን ሸማቾች ገለጹ። በከተማው ባሉ የገበያ ማዕከላት ለበዓሉ የሚሆኑ ግብዓቶች ተዘጋጅተዋል ስትል ሐምራዊት ብርሃኑ በተወሰኑ ማዕከላት ተገኝታ ቅኝት አድርጋለች። የፋሲካ በዓል ምክንያት በማድረግ የገበያ ቅኝት አደርጋለሁኝ። አሁን የምገኘው በለሚኩራ ሁለገብ የገበያ ማዕከል የአትክልትና ፍራፍሬ እንደዚሁም ደግሞ የሰብል ምርቶች የሚሸጥበት ቦታ ነው። ይህ ማዕከል እንግዲህ ከተገነባ 6-7 ወር ነው የሚሆነው። በዚህ ማዕከል ውስጥ ደግሞ ይህ ፕሮጀክት በዝቅተኛ የገቢ ምንጭ ያላቸው ወይም ደግሞ በዝቅተኛ የኑሮ ደረጃ ውስጥ ላሉ ዜጎች የተገነባ ነው። እነዚህ እንግዲህ ዜጎች ተደራጅተው ለማህበረሰቡ ደግሞ በዝቅተኛ ዋጋ በተመጣጣኝ ዋጋ ምርቶችን ያቀርባሉ። ያሉ የገበያ ሁኔታዎችን እንቃኛለን። አብራችሁን ቆዩ። ሰላም ነው? አይ ጥሩ ነው ዋጋው። ሽንኩርት ስንት ነው? እንዴት ነህ? 55 ማንጎሳ ማንጎሳ አባት 70 ብር ነው ኪሎ። አይ ጥሩ ነው። እንዴት ነህ? የበዓል ገበያ እያየን ነው። ፋሲካ ገበያ ምን ይመስላል? በዚህማ በሌላ ቦታ ይሄኛው አሪፍ ነው። በጣም ልውጥ አለው። የ20 ብር የ30 ብር ልውጥ አለው። ነጭ ጠብ 125 ገዝቻለሁ። በጣም ርካሽ ነው። ከውፍጮ ቤትም ሁሉ ነገር ርካሽ ነው። ስንዴም በጣም ርካሽ ነው። ሁሉንም ገዝተናል። ከዚህ በፊትም እየተጠቀምን ነው። አለ ሁሉም የምንፈልገው ፍላጎታችን ሁሉ አለ። ማናደረሰ አለ። እንግዲህ ዛሬ የበዓል ገበያ ላይ ነው የምንገኘው። እንዴት ነው እስቲ እየሸጥክ ነው ያለው? ገበያው ይመስላል? ገበያው እንግዲህ ጥሩ ነው። አሁን ለበዓል ዋዜማ እንደመሆኑ መጠን ጥሩ ነው ያለው ገበያ። ሽንኩርት ደረጃ አንድ ሽንኩርት ነው ያዝነው እኛ፣ የራሳችን ምርት ነው። 55 ብር እየሸጥን ያለ ነው። ድንች አለ 30 ብር እየሸጥን ነው። ቲማቲምም አለን 25 ብር ደረጃ አንደኛ ደረጃውም ማለት ነው እየሸጥን ያለ ነው። የራሳችሁ ከራሳችሁ ማሳ ላይ ነው? የራሴ ማሳ ነው። የራሴ ማሳ ነው። የገበያ ማዕከል እንዴት ነው? እሱ ምን ያህል ጠቀሜታ ሰጥቷል? በተለይ ደግሞ ምርታችሁ ወደ ገበያ ከማቅረብና ለህዝቡ ደግሞ በተመጣጣኝ ዋጋ ከማቅረብ አንጻር ይሄ እንግዲህ አሁን ለኛ ትልቅ ፋይዳ አለው። ከአሁን በፊት በነበሩት ዓመታት በደላላ ስንበላ ነበር። በመጋዘን ላይ ለመጋዘን በቀን ኪራይ እየከፈልን ከ5-6 ብር በኪራይ እየከፈልን ነው እና አሁን ላይ ያለው እዚህ ቀጥታ ከህብረተሰቡ ጋር ለእኛ መገናኘታችን ትልቅ ፋይዳ አለው። የራሳችንን ምርት ይዘን እዚህ ይዘን ተገኝተናል። ቀጥታ ከሸማቹ ጋር መገናኘት ትልቅ ስኬት ነው ለእኛም ማለት ነው። እኔም አመሰግናለሁ። እሺ አመሰግናለሁኝ። በዓሉ ምክንያት በማድረግ ምን አይነት ምርቶች ገቡ? ምን ያህል ስገቡ? አብዛኛው ምርት ምንድን ነው? ከዚህ ከአትክልትና ፍራፍሬ ምርቶች በስፋት እንዲገቡ የተደረገበት ሁኔታ ነው። የሰብል ምርቶች፣ የእንስሳት ተዋጽኦ ምርቶች፣ በተለይ እንደ እንቁላል የመሳሰሉ ምርቶች እንዲገቡ የተደረገበት ሁኔታ ነው ያለው። የኢንዱስትሪ ምርት፣ ዱቄት፣ ዘይት እንዲቀርቡ የተደረገበት ሁኔታ ነው ያለው። አመሰግናለሁኝ። እንግዲህ ተመልካቾቻችን በዚህኛው ክፍለ ከተማ በሚገኘው ሁለገብ የገበያ ማዕከል ያደረግነው ቅኝት ይህንን ይመስላል። በቀጣይ በሌላ ክፍለ ከተማ ተገኝተን ቅኝት እናደርጋለን። አብራችሁን ቆዩ። ቡናው ተፈልቶ ሲቆረስ ድቡ አሁን የምገኘው በአቃቂ ቃሊቲ ክፍለ ከተማ የእንስሳት ልማትና የእህል ልቀት ማዕከል ነው። እንደምትመለከቱት እንግዲህ ከጀርባዬ የደለቡ ከብቶች ይገኛሉ። የእነሱስ ገበያ ምን ይመስላል የሚለውን እንቃኛለን። አብራችሁን ቆዩ።
እኛ 18 በሬዎች አዘጋጅተናል። ከ18ቱ ደግሞ ሁለቱን ሸጠናል። ሌሎች ደግሞ እንደምታያቸው አሉ። ነገ ወይ ከነገ ወዲያ እናወጣቸዋለን። ነው ወደ ገበያ እንወስዳቸዋለን ማለት ነው። እንዴ ነው አው እዚህ ገዢ ይመጣል ይጠይቃል? አዎ ይመጣሉ። የመጡትን አሁን የሚገመተው እዚህ እኛ የተገመተው ከ90 እስከ 75000 ብር እስከ 70000 ብር አለ። በዚህ ማለት ይገመታሉ። አዎ አመሰግናለሁ። በዚህ በእንስሳት ልማትና የልህቀት ማዕከል ውስጥ 104 ማህበራት አሉ። እነዚህ እንግዲህ አምራችና ሻጭ ማህበራት ናቸው። እነዚህ የእንስሳት የተዋጽኦዎች እንደዚሁም ደግሞ የማደለብ ስራዎችን ነው የሚሰሩት። በዓሉን በማስመልከት የዚህ የእንስሳት ልማትና የልህቀት ማዕከል ኃላፊን እንጠይቃለን። እንኳን ደህና ቆያችሁ። ኑሮውን ከማረጋጋት ገበያውን ከመቆጣጠር አንጻር ትልቅ ሚና እንጫወታለን። እንደ ለትንሳኤ በዓል እንደምታዩት ወደ ከ3000 በላይ ከብቶችን ለገበያ ዝግጁ አድርገናል። ስለዚህ ይሄ ማዕከል ገበያውንም ከማረጋጋት አንጻር ትልቁን ድርሻ የሚወስድ ማዕከል ነው። አመሰግናለሁ። የገበያ ቅኝታችን ይህን ይመስል ነበረ። እናመሰግናለን። በሸጎሌ የቁም እንስሳት ግብይት ማዕከል ለትንሳኤ በዓል በቂ አቅርቦት መኖሩን ነጋዴዎችና ሻጮች ተናግረዋል። በስፍራው የቁም እንስሳት ዋጋ ከዚህ ቀደም ከነበረው የተወሰነ ጭማሪ መታየቱም ግን ተገልጿል። የግብይት ሁኔታው ምን ይመስላል የሚለውን ተጨማሪ መረጃ ሊያደርሰን ባልደረባችን ጥበቡ ይርዳው በስፍራው ነው የሚገኘው። ጥበቡ፣ የግብይት ሁኔታውን በተመለከተ መረጃዎችን ብታደርሰን። እሺ፣ አመሰግናለሁ። እንደተጠቀሰው እንግዲህ አሁን የምንገኘው በዚህ በሸጎሌ የቁም እንስሳት የግብይት ማዕከል ነው። እንግዲህ ከፋሲካ በዓል ጋር ተያይዞ በዚህ ስፍራ ከመደበኛው ጊዜ በተለየ ሰፋ ያለ የከብት አቅርቦት አለ። ከጀርባዬም እንደምትመለከቱት እንግዲህ የግብይት ሁኔታው እንደው ደመቅ ያለ ሊባል የሚችል ነው። ከጥቂት ደቂቃዎች በፊት ያናገርኳቸው ነጋዴዎችና ሸማቾችም እንደገለጹልኝ በተለይ ከዚህ ሰዓት በኋላ ከ10 ሰዓትና ከ8 ሰዓት በኋላ ደግሞ አቅርቦቱ ከዚህም በላይ እንደሚጨምር ተረድቻለሁ። እንግዲህ በዚህ ስፍራ ላይ ዋጋን በተመለከተም የተወሰኑ ቅኝቶችን ለማድረግ ሞክሬያለሁ። ዋጋን በተመለከተ እንግዲህ አነስተኛ የሚባለው ከብት ከ40 ሺህ ብር እስከ 50 ሺህ ብር እንደሚሸጥ፣ መካከለኛው ከ70 ሺህ እስከ 90 ሺህ ብር እንዳለና ከፍተኛ የሚባለው ደግሞ ከ150 ሺህ ጀምሮ እስከ 200 ሺህ እንዳለ ነግረውኛል። እንግዲህ ዋጋን በተመለከተ ከዚህ በፊት ከነበሩት ጊዜያት አንጻር የተወሰነ የዋጋ ጭማሪ መኖሩን ነጋዴዎችም ገዢዎችም ነግረውኛል። በተለይ ደግሞ ከሰዓት ከዚህም በላይ አቅርቦት በሚገባበት ሰዓት የከብት ዋጋውም እንደሚወርድ ነው ከነጋዴዎችም ከሸማቾችም መረዳት የቻልኩት። እንግዲህ ከዚህ በተጨማሪ በዚህ ብቻ ሳይሆን በዙሪያውም አካባቢ ከዚህ ከግብይት ማዕከሉ ወጥተን በዙሪያውም አካባቢ በርከት ያለ የከብት አቅርቦት አለ። ገዢዎቹም እየመጡ ነው። እንደሚታወቀው ይሄ ቀን እንግዲህ የስቅለት በዓል የሚከበረበት ቀን ነው። በርካታ ማህበረሰብ ወደ ቤተ ክርስቲያን የሚሄድበት ጊዜ ነው። በዚህም ምክንያት እንግዲህ ከሰዓት በኋላ ደግሞ የገዢውም ቁጥር ይጨምራል ብለው እንደሚጠብቁ ነው ነጋዴዎች የነገሩን። ይህን ይመስላል እንግዲህ ለጊዜው ያለኝ መረጃ። በጋምቤላ ክልል በዘንድሮ የትንሳኤ በዓል በእርድ እንስሳት ላይ የዋጋ ጭማሪ መታየቱን ሸማቾችና ሻጮች ተናግሯል። ሪፖርተራችን ሚፍታህ አብዱል ቃድር በክልሉ በጋምቤላ ከተማ ማለት የበዓል ግብይትን በማስመልከት ያደረገውን ምልከታ አድርሶናል። አመሰግናለሁ። እንግዲህ በጋምቤላ ክልል የፋሲካን በዓል ምክንያት በማድረግ በአንድ የግብይት ማዕከል ነው የሚገኘው። በዚህ የግብይት ማዕከል ላይ በርካታ የእርድ እንስሳት ለግብይት ቀርበው ይታያሉ። በዚህ ስፍራ ያነጋገርናቸው ሸማቾችና ሻጮች በቂ አቅርቦት መኖሩን ነው የተናገሩት። ይህ ብቻም ሳይሆን እንግዲህ መጠነኛ የሆነ ከባለፈው ዓመት ጋር ሲነጻጸር መጠነኛ የዋጋ ጭማሪ እንደሚታይ፣ ሙክት በግና ፍየል ከ10000 እስከ 16000 አንዳንዱም ደግሞ እስከ 20000 ብር ጥሪ እንደሚደረግ ነው የነገሩን። አሁን ባለው የዚህ የበግና የፍየል ተራ ላይ በግ ለመግዛት እያየሁኝ ነው። ግን ያ የአቅርቦት እጥረት ባይኖርም ግን ዋጋው ትንሽ ባለፈው በዓል ትንሽ የመጨመር አይነት አዝማሚያ ነው የሚታይበት። በበግ ደረጃ ከ10 በታች የተጠራልኝ የለም። እስከ 18 እስከ 20 ድረስ እየጠሩ ነው። በይዘ 20 ሺህ ብር ድረስ ፍየል በጣም ትንሽ ከሆነች 7-8 ሺህ ብር እያሉ ነው። በጣም ትንሽ ለሁለት ሰው ምናምን የማትሆን አይነት ነገር ማለት ነው።
ትልቅ 15000 ናቸው። እነዚያውን 20 ምናምን ሺህ ብር ናቸው። እዚህም ትንሽ ይሄ 18 10 ምናምን ናቸው። አቅርቦቱ እንግዲህ ፍየል ሙክትን፣ ጠቦትን፣ በግ ሙክትን፣ ጠቦትን አቅርበናል። ያው ታለው አየር ኩያ እንግዲህ ያው ትንሽ ተባለፈ፣ ትንሽ ጨመር ብሎበናል። ዋጋ ከፍተኛ እስከ 16 በግብርና ምርቶች ላይም አልፈን ተዘዋውረን ለመመልከት ችለናል። አንዳንድ የግብርና ምርቶች ላይም የዋጋ ጭማሪ መጠነኛ የሆነ የዋጋ ጭማሪ እንደሚስተዋል ለማረጋገጥ ችለናል። የሽንኩርት አቅርቦት ደረቁ በኩንታል 3700 ብትኑ ደግሞ እርጥቡ የሀገር ውስጡ የደጋ አካባቢ የሚመረተው እሱ 3600 በ50 ኪሎ ማለት ነው። በኪሎም 85 እና 90 እየተሸጠ ነው ያለው። ጥሩ ነው፣ አጠቃላይ ሁኔታው ጥሩ ነው። በጣም ቆንጆ ነው፣ ደስ ይላል። ድባቡ አሪፍ ነው በጣም። ለመላ የኢትዮጵያ ሕዝብ እንኳን በሰላም አደረሳችሁ። እንግዲህ የክልሉ ንግድና ኢንዱስትሪ ቢሮ በዚህ በበዓል ሰሞን የዋጋ ጭማሪ አላስፈላጊ እና ምክንያታዊ ያልሆኑ የዋጋ ጭማሪ እንዳይኖር እንዳይከሰት ጉዳዩ ከሚመለከታቸው አካላት ጋር በመሆን የቁጥጥር ተግባር ቁጥጥር በማድረግ ላይ እንደሚገኝ ከቢሮው ያገኘነው መረጃ ያመለክታል። ለኢትዮጵያ ቴሌቪዥን ለተጠናቀረው ሪፖርት ሚፍታህ አብዱልቃድር ነኝ ከጋምቤላ። ዝቅተኛውን ማህበረሰብ ተጠቃሚ ከሚያደርጉ ድሃ ተኮር የልማት ተግባራት በተጨማሪ ማዕድ በማጋራት የመደጋገፍ እሴቶችን ማጠናከር እንደሚገባ የአማራ ክልል ርዕሰ መስተዳድር አረጋ ከበደ አሳሰቡ። ርዕሰ መስተዳድሩ በባህር ዳር ከተማ ለሚገኙ አቅመ ደካሞችና ዝቅተኛ ገቢ ላላቸው የህብረተሰብ ክፍሎች የትንሣኤ በዓል ማዕድ አጋርተዋል። ራሄል ፍሬው ዝርዝር አላት። ርዕሰ መስተዳድር አረጋ ከበደ ያጋሩት የትንሣኤ በዓል ማዕድ በባህር ዳር ከተማ የሚኖሩ ዝቅተኛ ገቢ ያላቸው የህብረተሰብ ክፍሎችና አቅመ ደካሞችን ተጠቃሚ ያደረገ ነው። የተደረገው ድጋፍ መንግስት እየተገበራቸው ከሚገኙ ድሃ ተኮር መርሃ ግብሮች በተጨማሪ የህብረተሰቡን የመደጋገፍ ባህል መጠናከር ማሳያ መሆኑን ርዕሰ መስተዳድሩ አስገንዝበዋል። የመንግስትም ዋነኛ ስራ ድሃ ተኮር የልማት ስራ መስራት ነው። በተለይም ደግሞ በአሁኑ ሰዓት በመንግስታችን እና በፓርቲያችን በተቀመጠው አቅጣጫ መሰረት ድሃ ተኮር የገቢ ማስገኛ ስራዎች ላይ መሰማራት ዋነኛ ተልኳችን ነው። ዜጎቻችን የሌላን ሰው እጅ ከመጠበቅ ይልቅ በራሳቸው በአቅማቸው፣ በችሎታቸው፣ በአካባቢያቸው ባለው የተፈጥሮ ሀብት እና አቅማቸውን በማስተባበር የራሳቸውን ገቢ እንዲያገኙ ማድረግ ነው። ይሄ በጣም በትልቅ ደረጃ ትልቅ ተልዕኮ አድርገን የምንወስደው ነው። ሆኖም ግን ደግሞ ሁሉም አይሳካለትምና በተለያየ ተፈጥሯዊ እና ሰው ሰራሽ ምክንያቶች ገቢውን መሸፈን ወጪውን መሸፈን ገቢው ወጪውን በገቢው መሸፈን ስለማይችል እንዲህ አይነት መረዳዳት መደጋገፍ ደግሞ ያለ ባህላችን ምግባራችን ስለሆነ ይህንኑም ማጠናከር መቀጠል ያስፈልገናል። በስነ ስርዓቱም በምክትል ርዕሰ መስተዳድር ማዕረግ የብልጽግና ፓርቲ አማራ ክልል ቅርንጫፍ ጽህፈት ቤት ኃላፊ ይርጋ ሲሳይ፣ የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ጎሹ እንዳላማው የማዕድ ማጋራቱንም አከናውነዋል። የባህር ዳር ከተማ ተቀዳሚ ምክትል ከንቲባ ጎሹ እንዳላማው በከተማው ደረጃ የተደረገውን ድጋፍ ጨምሮ በክፍለ ከተሞች በአጠቃላይ የትንሣኤ በዓል ማዕድ ማጋራት መርሃ ግብር 18,000 ዜጎችን ማሳተፉን ገልጸዋል። በጥቅሉ በከተማችን 9.8 ሚሊዮን ብር የሚያወጣ በአይነትና በገንዘብ በማሰባሰብ ለ3600 አባወራዎች እና እማወራዎች የማዕድ ማጋራት ስራ ተሰርቷል። ይህ ማለት በዚህ ረገድ አስተዋጽኦ ለነበራችሁ የንግድ ድርጅት ኃላፊዎች፣ ባለሀብቶች፣ ግለሰቦች ሁሉ የከበረ ምስጋናችን እናቀርብላችኋለን። ይሄ መደጋገፍ ተጠናክሮ እንዲቀጥል ለማለት ነው። የትንሣኤ በዓል የማዕድ ማጋራት ተሳታፊዎቹ ለተደረገላቸው ድጋፍ አመስግነዋል። ከኑሮ አንጻር ዶሮ መግዛት ማይችለው እህል ገዝቶ መመላት ማይችለው እንደዚህ መረዳቱ በጣም ከፍተኛ ምስጋና ነው መሰጠን። ምንም የትም የማይገኝለት እርዳታ ነው። አሁን ይሁላ መረዳቱ በጣም ትልቅ ነገር ነው። ዘይት፣ ዶሮ፣ ዱቄት፣ ፍርኖ ዱቄት ነው የተደረገልኝ እና በረከቱን ይስጣችሁ፣ ጤናውን ይስጣችሁ፣ አገራችን ሰላም ያድርግልን።
የከተማ አስተዳደሩ ከመንግስት ሰራተኞች ከአጋር አካላትና የንግዱ ማህበረሰብ በማስተባበር ከ9 ሚሊዮን ብር በላይ በመሰብሰብ ነው ድጋፉን ያከናወነው። ለኢቲቪ ራሄል ፍሬው ባህር ዳር። ህዝበ ክርስቲያኑ የትንሳኤ በዓልን በሰላም እንዲያከብር በሁሉም ክልሎችና በሁለቱ ከተማ አስተዳደሮች ዝግጅቱን በማጠናቀቅ ወደ ተግባር መግባቱን የጸጥታና ደህንነት የጋራ ግብረ ኃይል አስታወቀም። ሰላም ወዳዱ የሀገራችን ህዝብም ሰላምና ደህንነትን ለማረጋገጥ በሚካሄደው የጸጥታ ማስከበር ስራ ውስጥ በባለቤትነት እያደረገ ያለውን ተሳትፎ የበለጠ አጠናክሮ በመቀጠል የአካባቢውን ሰላምና ደህንነት የሚያውኩ አጠራጣሪ ነገሮችን ሲመለከት ለጸጥታ አካላት ጥቆማ በመስጠትና አስፈላጊውን ትብብር በማድረግ ከጋራ ግብረ ኃይሉ ጎን በመሆን የበኩሉን ድርሻ እንዲወጣ በዚሁ አጋጣሚ የጋራ ግብረ ኃይሉ ጥሪውን አቅርቧል። ግብረ ኃይሉ ለመላው የክርስትና እምነት ሃይማኖት ተከታዮች የእንኳን አደረሳችሁ መልእክት መልካም ምኞትንም አስተላልፏል። የንግድና ቀጠናዊ ትስስር ሚኒስቴር በኦሮሚያ ክልል ሰበት ሀዋስ ወረዳ በተፍኪ ከተማ በበጎ ፈቃድ አገልግሎት ያስገነባቸውን 10 ቤቶች በገቢ አቅማቸው አነስተኛ ለሆኑ ነዋሪዎች አስረከበ። ሚኒስቴሩ ባለሀብቶችን በማስተባበር ነው በበጎ ፈቃድ ቤቶችን ገንብቶ ያስረከበው። የንግድና ቀጠናዊ ትስስር ሚኒስትር ገብረ መስቀል ጫላ የቤቶችን ቁልፍ አስረክቧል። አጠቃላይ ለቤቶቹ ግንባታ 9.5 ሚሊዮን ብር ወጪ መደረጉም ነው የተገለጸው። በተፍኪ ከተማ ቤታቸውን የተረከቡ ወገኖች በበኩላቸው ሚኒስቴሩና ባለሀብቶች ምቹ ቤት ገንብተው ስላስረከቧቸው አመስግነዋል። እዚህ በፊት የነበረው ቆርቆሮ ደሳሳ ቆርቆሮ ነው የምታፈስነች ውሃ ዝናብ ያፈስ ነበረ። እንደዛ ነው እንግዲህ። ከዛ ወዲህ ይህን ማየቴ ከፍተኛ ደስታ ነው የተሰማኝ። አይቼ ማላቆ ጌትን እግዚአብሔር እንግዲህ እንደዚህ በጎ አድራጎት የሚሰሩ ሰዎች ይደጉልን፣ ይበርኩትልን። ከዚህ በፊት የነበረው ቤቴ ያው ላስክ ሸፍኜ ነው ከዛ የፈረሰው። እዚህ ጋር ሰርቶልኝ ላስክ በየአመቱ ላስክ እየሸፈንኩ ነው። ያው ቀዳዳ ነው ዙሯ እና ተንጋለዋል። እዛ ውስጥ መውጣቴ ያየ አይቶታል ግን ያን ቤት እና ከዚህ መውጣቴ በጣም ነው የተደሰርኩት። የንግድና ቀጠናዊ ትስስር ሚኒስትር ገብረ መስቀል ጫላ በርክክቡ ወቅት እንዳሉት ባለሀብቶችን በማስተባበር ከዚህ በፊት ለመኖር የማይመቹ የነበሩ ቤቶች ደረጃቸውን በጠበቀ ጥራት እንዲገነቡ መደረጉን ገልጿል። ኢትዮጵያውያን እርስ በርስ የመደጋገፍና ችግሮችን በጋራ የማለፍ ባህልን ማጠናከር አለባቸውም ብለዋል። ሰው ተኮር የፓርቲ አቅጣጫ ያመጣው መሰረታዊ ለውጥ ነው። ይሄ ሁሉም ዜጋ ባለበት አካባቢ ያለው ሰው ተባብሮ ለሌለው ሰው ሼር ቢያደርግ እኛ መሀል ድሀ አይኖርም ማለት ነው፣ እውነት ለመናገር። ምክንያቱም እዚህ ከተማ አሁን ብንወስድ እንኳን ያለው ሰው ነው እንጂ የሚበዛው፣ የሌለ ድሀ በጣም ጥቂት ነው የሚሆነው። ስለዚህ ያለው ሰው ለሌለው ቢያካፍል የሚለውን ትምህርት ለማስተላለፍ ነው። ለግል ባለሀብቶቹ ይህንን ላስተባበሩ ለግል ባለሀብቶች እኛ ከተለያየ ቦታ ነው፣ ከአዳማ አሉ፣ ከአዲስ አበባ አሉ፣ ከተለያዩ ቦታዎች አሉ ያሉትና የመጡትና ከዚህ ከተማስ እንደዚህ አይነት ስራ መስራት አይቻልም የሚለውን ትምህርት እየሰጠን ማለት ነው። የፌዴራሉ መንግስት በትግራይ ክልል ከፕሪቶሪያው የሰላም ስምምነት ባሻገር ተጨባጭ እርምጃዎችን መውሰዱን ይገልጻል። በሰላም ስምምነቱ መሰረት ያልተፈጸሙ ጥያቄዎችን ለመፍታት ወደ እንቅስቃሴ መገባቱም መገለጹ የሚታወስ ነው። ሙሉ ግርማይ በዚህ ጉዳይ ላይ ዝርዝር አለው። ለሁለት ዓመት ያህል የቆየው ደም አፋሳሹ የሰሜኑ ጦርነት ለበርካቶች ሞት፣ መፈናቀልና ንብረት መውደምን አስከትሏል። በፌዴራሉ መንግስትና በህወሓት መካከል ጥቅምት 23 2015 ፕሪቶሪያ ላይ በተደረገው ስምምነት ሰላም ርቋቸው የነበሩ አካባቢዎች ከጦር መሳሪያ ድምፅ እንዲገላገሉም አድርጓል። የሰላም ስምምነቱ ከተፈጸመ አንድ ዓመት ከስድስት ወር ገደማን አስቆጥሯል። የሰላም ስምምነቱ በትግራይ ክልል ተቋርጦ የነበሩ እንደ ስልክ፣ ባንክና ኤሌክትሪክ አገልግሎቶች በጥቂት ጊዜ ውስጥ እንዲመለሱም አስችሏል። በትግራይ ውስጥ መደበኛ ህይወትና እንቅስቃሴ እንዲመለስም በር ከፋች ሆኗል። የጦርነቱን መቀስቀስ ተከትሎ ሽብርተኛ ተብሎ የተፈረጀው ህወሓትም ፍረጃው ተነስቶለት ከፌዴራሉ መንግስት ጋር መደበኛ ግንኙነቱ ተጀምሮ ጊዜያዊ አስተዳደርም ተቋቁሟል። ከስምምነቱ በኋላ የፌዴራል መንግስትና የትግራይ ክልል ጊዜያዊ አስተዳደር በትብብር ትግራይን ዳግም መልሶ በማቋቋም ረገድ ብዙ ርቀቶችን መጓዝ መቻሉም ይገለጻል። የፌዴራሉ መንግስት በጠቅላላው 45 ቢሊዮን ብር በጥሬ ገንዘብና 19 ቢሊዮን ብር በቁሳቁስ ለትግራይ ክልል ድጋፍ መደረጉንም ጠቅላይ ሚኒስትር አብይ አህመድ በቅርቡ ከትግራይ ክልል የተለያዩ የህብረተሰብ ክፍሎች ጋር ባደረጉት ውይይት ላይ ተናግረዋል። ይህ የገንዘብ ድጋፍም የትምህርትና የጤና ተቋማት አገልግሎት እንዲሰጡ፣ የግብርናው እንቅስቃሴ እንዲጀመር፣ የኢንዱስትሪ ተቋማት ወደ ስራቸው እንዲገቡና
ሌሎችም በክልሉ የመልሶ ግንባታና የልማት ስራዎች እንዲሰሩም ታሳቢ ያደረገ ነው። በአንድ አመት ተኩል ጊዜ ውስጥ የፌደራሉ መንግስት ከፕሪቶሪያው የሰላም ስምምነት ባሻገር ተጨባጭ እርምጃዎችን ስለመውሰዱ ስምምነቱም ሙሉ ለሙሉ ተፈጻሚ እንዲሆን ቁርጠኛ መሆኑንም በተደጋጋሚ ጊዜ ማሳወቁ ይታወሳል። በፕሪቶሪያው የሰላም ስምምነት መሰረት የትግራይ ክልል ወደ ተሟላ የሰላም ሁኔታ እንዲመለስና የትግራይ ህዝብ መብቶች እንዲከበሩ የፌደራል መንግስት ጽኑ ፍላጎት ብቻ ሳይሆን ተጨባጭ ድርጊቱም ይህንን የሚያስረግጥ ነው። ይህ ይበልጥ እንዲጎለብትና ሰላሙ እንዲጸና አሁንም ሁሉንም አይነት ጥረቶችና እርምጃዎችን እየወሰደ ይገኛል። በፕሪቶሪያው የሰላም ስምምነት የተፈናቀሉ ዜጎችን መመለስ፣ ታጣቂዎችን ትጥቅ ማስፈታትና መልሶ ማቋቋም ስራው በየጊዜው ጥያቄ የሚነሳበት ነጥብ ነው። በተለይም የተፈናቀሉ ዜጎችን መመለስ፣ የማንነትና የወሰን ጥያቄ የሚነሳባቸው አካባቢዎች ዘላቂ መፍትሄ በመስጠት ረገድ ከአማራ፣ ከትግራይ እንዲሁም ከፌደራሉ መንግስት የተካተቱ ኮሚቴን በማቋቋም ስራዎች እየተከናወኑ እንደነበርም ይታወሳል። የፌደራሉ መንግስትም የተፈናቀሉ ዜጎች በፍጥነት እንዲመለሱ ቁርጠኛ መሆኑን ጠቅላይ ሚኒስትሩ አንስተዋል። የኛ ፍላጎት መጀመሪያ የተፈናቀሉ ሰዎች በሙሉ 100% ቤታቸው እንዲመለሱ 100%። ይሄ በተደጋጋሚ ብለናል። አሁንም በማንኛውም ሰዓት ቤቴ ሁመራ ያለው መልሳለው ካሉ ነገ እኛ ለመመለስ ዝግጁ ነን። ለመከላከያ የተሰጠው ስራ ይሄ ነው። በአከባቢው የትግራይ ያማራ የሚባል ጸጥታ ኃይል እንዳይኖር መከላከያ ይኖር። ሰዎች ይታወቃሉ፣ የማን ቤት እንደሆነ ይታወቃል፣ የማን እርሻ እንደሆነ ይታወቃል። ችግር የለው፣ እርስ በርሱ ይታወቃል። ሰው ቤቱ ይመለስ። ቤት ከተመለሰ በኋላስ ራሱ ህዝቡ ያስተዳድረኛል የሚለውን ሰው ከራሱ ልጆች ይምረጥ። መጀመሪያ ግን ቤቱ፣ እርሻው፣ ማሳው ይግባ። ይሄ ነው የኛ አቋም። የፕሪቶሪያው የሰላም ስምምነት ለሁለት ዓመት ያህል የቆየውን ጦርነት መቋጫ በመስጠት በአካባቢው የሰዎች መገደልና ንብረት ወድመትን ያስቀረም ነው። ትግራይን መልሶ ለማቋቋምና ወደ መደበኛ እንቅስቃሴ በመለስ ረገድ የተለያዩ ስራዎች እንዲከናወኑ ማስችሏል። ነገር ግን የሰላም ስምምነቱ በተሟላ መልኩ ተፈጻሚ እንዲሆን የሁሉም አካላት ቁርጠኝነት የሚፈልግ ስለመሆኑም ይገለጻል። በሰሜን ኢትዮጵያ ዘላቂ ሰላም ለማጽናት የፕሪቶሪያውን የሰላም ስምምነት ሙሉ ለሙሉ ለመተግበር እየሰራ መሆኑን መንግስት ገልጿል። በቅርቡ የብሔራዊ የደህንነት ምክር ቤቱ ባወጣው መግለጫም የማንነትና የአስተዳደር ወሰን ጥያቄ ያለባቸው አካባቢዎች ጉዳይም ቀደም ሲል በተቀመጠው አቅጣጫ መሰረት ህዝበ ውሳኔን ተግባራዊ በማድረግ ለዘላቂ ሰላም እንደሚሰራ ማስታወቁ የሚታወስ ነው። ተመልካቾቻችን በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊያደርሰን ባልደረባችን መሐመድ አልቃድር ስቱዲዮ ተገኝቷል። መሐመድ እንዴት ዋልክ? መቀጠል ይችላል። አመሰግናለሁ አልጋነሽ። ቀደም ሲል ላንቺ እንዳነሳሽው እንግዲህ የሰሜኑ ጦርነትን ለመቋጨት የፕሪቶሪያው ስምምነት መደረጉ የሚታወስ ነው። በዚህም እንግዲህ አዲስ የፖለቲካ ባህል የመጣ እንደሆነ በበርካቶች ዘንድ ሲነሳ ነበር። በሀገሪቱ እንደሚታወቀው በፖለቲካ ሂደቶች ውስጥ ስምምነቶች እንዲሁም ደግሞ ፖለቲካዊ መፍትሄን የሚሹ ጉዳዮች በፖለቲካ የመፍትሄ የመስጫ መንገዶች ሲከናወኑ የሚታዩ አልነበረም። ባለፉት በርካታ ዓመታት ማንሳት እንችላለን። በግጭቶች እንዲሁም ደግሞ በጦርነቶች በነዛ አማካኝነት ስልጣኖችን ለመቆጣጠር እንዲሁም የፖለቲካ ችግሮችን በኃይል በጉልበት ለመፍታት የሚደረጉ ጥረቶች ነበሩ። ያንን ስርዓት የቀየረ እንደነበረ ይኸው የፕሪቶሪያ ስምምነት ሁለት ዓመታትን ደም አፋሳሽ ከነበረ እጅግ ሰቅጣጭ ከሆነ ጦርነት ውስጥ ለመውጣት አንደኛው መፍትሄ የነበረ እንደሆነ ይታወቃል። ያንን እንግዲህ በማስቀጠል ሂደት ውስጥ በርካታ ስራዎች በተለያዩ አካላት በተለይም በመንግስት በኩል በርካታ ስራዎች ሲሰሩ ነበር። የፕሪቶሪያው ስምምነት ጽናት እንዲኖረው በመንግስት በኩል ከስምምነቱን ባሻገር ዜጎች የሚያስፈልጋቸው በተለይም በሰሜኑ የሀገሪቱ ክፍል የነበረው ጦርነት በጣም ከባድ ነገሮች የተከሰቱበት ከመሆኑ አንጻር ያንን ለማስተካከል መንግስት የዜጎችን የሰብአዊ ድጋፎችን ጨምሮ በርካታ ስራዎችን ሲሰራ እንደነበረ በተለያዩ ጊዜያቶች ሲገለጽ ነበር። ሰሞኑን የብሔራዊ ደህንነት ምክር ቤቱም በተለይም በሰሜኑ ኢትዮጵያ የነበረውን ጦርነት ለመቋጨት የፕሪቶሪያው ስምምነት የነበረውን ሚና በመጥቀስ በርካታ ስራዎች ስለመሰራታቸው አንስቷል። እንግዲህ ዋነኛው የዚህ የፕሪቶሪያ ስምምነት የነበሩ ግጭቶችን ከማስቆምን ባሻገር ሀገራዊ የሆነውን መግባባት በመፍጠር በተለይም በሰሜኑ አካባቢ የነበሩ ከማንነት እንዲሁም ከወሰን ማስከበር ጋር ተያይዞ የሚነሱ ጉዳዮችን ይኸው ስምምነት መፍትሄን ያስቀመጠ በመሆኑ በዛ መሰረት ስምምነቱ በሚፈቅደው መሰረት እንቅስቃሴዎች እንዲደረጉ ያንንም ለማድረግ ቁርጠኝነት እንዳለውና
እና በዛም ሂደት ውስጥ እንደሆነ በመግለጫው ላይ ሚያዝያ 16 የብሔራዊ ምክር ቤቱ ባወጣው መግለጫ ላይ የተጠቀሰ ነበር። ይህንን የምናስታውሰው ነው። እንግዲህ የዋነኛው የዚህ የሰሜኑ ጦርነት በርካቶችን አፈናቅሏል። ወደ የአካባቢያቸው እንዲመለሱም ጥረቶች የተደረጉበት እንደሆነ በመንግስት በኩል ሲደረግ ነበር። ነገር ግን በአንዳንድ አካባቢዎች ላይ የሚደረጉ እንቅስቃሴዎች በተለይም ደግሞ የተፈናቀሉ ዜጎችን ለጦርነት ማፋፋሚያ ወይንም ለሌላ የፖለቲካ አጀንዳ ለመጠቀም የሚደረጉ ጥረቶች መኖራቸውንም ምክር ቤቱ አንስቷል። ይህንን በማስቆም የተፈናቀሉት ወደ የአካባቢያቸው እንዲመለሱ እንዲሁም ደግሞ የነበረው ሰላማቸውም ተመልሶ ህይወታቸውን መምራት የሚችሉበትን ሁኔታ ለማመቻቸት ጥረቶችን እንደሚያደርግም ነው ያስታወቀው። በዚህም ሂደት ውስጥ በፕሪቶሪያው ስምምነት መሰረት የታጠቁ ኃይሎች ትጥቃቸውን እንዲፈቱና የዜጎችም ሰላም ተጠብቆ ያልተፈለገውና ቀድሞ ሁላችንም ስንሳቀቅበት የነበረው የጦርነትን አስከፊነት እናውቀዋለን እና ከዛ ሁኔታ ዜጎች እንዲወጡ ለማድረግ አሁንም በሁሉም አካላት በኩል ጥረቶች እንዲደረጉ ይኸው የብሔራዊ ደህንነት ምክር ቤቱ በመግለጫው አንስቷል። በዋናነት በሀገሪቱ ያሉ ግጭቶችንም በአማራ ክልል ያሉ ግጭቶችን እንዲሁም በኦሮሚያ ክልል በአንዳንድ አካባቢዎች ያሉ ግጭቶችንም ለመቋጨት ጥረቶችን እያደረገ እንደሆነም የብሔራዊ ምክር ቤቱ አንስቷል። እርምጃዎችን እየተወሰዱ ስለመሆናቸውም ነው ያነሳው። በአጠቃላይ በሀገሪቱ ያለውን ሰላም የተረጋጋ ዘላቂ እንዲሆንም ጥረቶች እየተደረጉ ነው። ለነዛ ደግሞ የሀገራዊ ምክክር እየተደረገ ነው። በዛም ሂደት ውስጥ ተሳትፏቸውን እንዲያደርጉ የታጠቁ አካላትን ጨምሮ ሌሎችም ተሳትፏቸውን እንዲያደርጉ በዚህ ሂደት ውስጥ የተሳካ ሀገራዊ ምክክር እንድናደርግም በምክር ቤቱ የጠየቀበት ነው በመግለጫው ማለት ነው። እንግዲህ ከዛም ባሻገር የማንነት እንዲሁም የወሰን ጉዳዮችም በተቀመጠላቸው እና ህጋዊ በሆነ አግባብ የሚፈቱበት ስርዓት እንደሚኖርም አስቀምጧል። ያንን ለማድረግ ስራዎች እየተሰሩ ነው። ለዚህ ደግሞ ሁሉም የበኩሉን ድርሻ እንዲወጣ እየተጠየቀበት ነው። መሐመድ፣ ለመረጃዎች አመሰግናለሁ። ወደ ውጭ ዜና እናልፋለን። ቻይና ልዕለ ሀያልነቷን የሚመጥን የመጸዳጃ ቤት ስርዓት ለመፍጠር ህዝባዊ አብዮትን ከተጠቀሙ ሀገራት መካከል ትጠቀሳለች። የሀገሪቱ መንግስት የመጸዳጃ ቤትን ከጤናና ክብር ባለፈ እንደ ተጨማሪ የገቢ ምንጭ በመቁጠር ኢንተርፕራይዞችና አጋር ድርጅቶች በዘርፉ እንዲሳተፉ ጥሪ በማቅረብ ጭምር እንደሰራ መረጃዎች ያመላክታሉ። እዮም መንግስቱ አዘጋጅቶታል። ሰለሞን ከበደ እንደሚከተለው ያቀርበዋል። እንደ ኢሮፓያን አቆጣጠር በ2015 ቻይና ለላህያልነቷን የሚመጥን የመጸዳጃ ቤት ስራ ለመፍጠር ህዝባዊ አብዮት አስነሳች።
አገሪቱ በዓለም የኢኮኖሚና የፖለቲካ መድረክ ካላት ግዙፍ ስም ጋር የሚስማማ የዜጎቿን ክብር የሚጠብቅ እንዲሁም በጎብኚዎች ዓይን ሞገስ የማያሳጣ የመጸዳጃ ቤት ተደራሽነት ለማረጋገጥ ሰፊ ንቅናቄ ጀመረች። የሀገሪቱ ፕሬዝዳንት ጂ ጂንፒንግ የህዝብ መጸዳጃ ቤቶችን እስከ ወዲያኛው እንቀይራቸዋለን አሉ። ንቅናቄው ክብርን የጠበቁ መጸዳጃ ቤቶችን ለህዝቡ ተደራሽ ከማድረግ ባለፈ የቱሪስቶችን ፎቁ ቀድሟቸዋል ሽሙጥና ነቀፌታ እንደሚያስቀር ታመነበት። አብዮቱ መጸዳጃ ቤት ለተፈጥሮ ግዳጅ በግዳጅ የሚገባበት እንደሆነ ተደርጎ ይወሰድ የነበረውን የህዝቡን እሳቤ ከስር መሰረቱ ቀየረው። በሀገሪቱ በሁለት ዓመታት ውስጥ ብቻ ከ68,000 በላይ አዳዲስ ደረጃቸውን የጠበቁ የህዝብ መጸዳጃ ቤቶች በከተሞች አካባቢ ሲገነቡ ከ10,000,000 በላይ የገጠር መጸዳጃ ቤቶችም ለአይንና ለአፍንጫ ተስማሚ ተደርገው ታደሱ። የቻይና መንግስት የአውሮፓን አቆጣጠር በ2019 ብቻ ለመጸዳጃ ቤት ፕሮጀክቶች ከ7 ቢሊዮን ዩዋን በላይ አውጥቷል። ይህ ቁጥር ክልሎች ለመጸዳጃ ቤቶች ግንባታና አድሳት በበጀት ዓመቱ ያወጡትን ገንዘብ አይጨምርም። የቻይና የመጸዳጃ ቤት አብዮት በሀገሪቱ እንደ ሳሙናና የመጸዳጃ ቤት ሶፍት ያሉ ምርቶችን ተደራሽነት ለማስፋት ወሳኝ ምዕራፍ መክፈቱ ይነገራል። የሀገሪቱ መንግስት የመጸዳጃ ቤትን ከጤናና ክብር ባለፈ እንደ ተጨማሪ የገቢ ምንጭ በመቁጠር ኢንተርፕራይዞችና አጋር ድርጅቶች በዘርፉ እንዲሳተፉ ጥሪ ማቅረቡን መረጃዎች ያመለክታሉ። በቻይና እንደ አውሮፓን አቆጣጠር ከ1950ዎቹ ጀምሮ ንጽህና እንደ ዋነኛ የስልጣኔ ተልእኮ ተደርጎ ተወስዷል። በጊዜው የነበረው የሀገር ወዳዶች የንጽህና ንቅናቄ በርካታ አዎንታዊ መነቃቃቶችን ቢፈጥርም ተፈላጊው ለውጥ መምጣት የቻለው ግን ከ2015ቱ የመጸዳጃ ቤት አብዮት በኋላ ነው። በኢትዮጵያም ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡበት ጊዜ ጀምሮ እየሰሯቸው ካሉት ስራዎች መካከል አንዱ የሆነው ጽዱ ቢሮን፣ ጽዱ ከተማንና ጽዱ ሀገርን መፍጠር ነው። ከጽፈት ቤታቸው የጀመሩት ይህ እንቅስቃሴ ከአዲስ አበባ አልፎ ወደ ተለያዩ የክልል ከተሞች እያደገም ሀገር አቀፍ ሆኗል። ሰው አካባቢው ጽዱ ከሆነ መልካም ነገር የማሰብ ኃይል ያገኛል የሚሉት ጠቅላይ ሚኒስትሩ ባሳለፍነው ሳምንት በይፋ ያስጀመሩት የጽዱ ኢትዮጵያ ንቅናቄ የዲፕሎማሲ ማዕከል ለሆነችው አዲስ አበባ አዲስ የንጽህና ባህል እንደሚያስጀምር ይታመናል። ኢኒሽቲቭ ዜጎች አካባቢያቸውን በንጽህና እንዲጠብቁ ከማድረግ ጎን ለጎን ክብራቸውን ጠብቀው እንዲጸዳዱ የንጹህ መጸዳጃ ቤቶችን ተደራሽነት ለማስፋት ያለመ ነው። ተመልካቾቻችን፣ ወደ እናንተ ሲተላለፍ የነበረው የዕለቱ የኢቲቪ 4 ማዕዘን ዜናችን ተጠናቋል። አልጋንሽ ተካ ዜናዎችን ወደ እናንተ በማድረስ አብራችሁ ቆይቻለሁ። ስለተከታተላችሁ እናመሰግናለን። መልካም የስቅለት በዓል ለመላው የክርስትና እምነት ተከታዮች።